ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች በድጋሚ መተናል ደምናላችሁ ጠቅላይ ሚኒስትር አብይ በቅርበት ስለተከታተሉት የእራት ግብዣ በቀደም ሁድለት ስለተደረገው ሰምታችሁ ሁሉ ብዙዎቻችሁ ብለን እንገምታለን ከአጼ ኃይለ ሥላሴ ጀምሮ ተዘግቶ የነበረው የአጼ ምኒልክ አዳራሽ ለመጀመሪያ ጊዜ ተከፍቶ እንግዶች ያስተናገደው ሁድለት ነበር በእለቱ የጠቅላይ ሚኒስትር አብይ አህመድ ሸገርን የማስዋብ ፕሮጀክት ሐሳብ ደግፈው 5 ሚሊዮን ብር ለአንድ ራት የከፈሉና የተጋበዙ 300 እንግዶች በዚህ አዳራሽ ዳግመዋል። እንግዶቹ መካከል ኢትዮጵያውያን እንዲሁም የባህር ማዶ ሰዎችም ነበሩ። በዚህ በሚኒሊክ ቤተ መንግስት ውስጥ ለተደረገው የእራት ግብዣውን መድረክ ድምጽና መብራት ያዘጋጀው ብሩክ አምዱ ይባላል። ጁብሊ የተባለ ተቋም አለው። አዳራሹ ሁድለት ከተደረገው ገበታ ለሸገር የእራት ግብዣ በፊት 6 ቀናት የፈጀ መሰናዶ ተደርጎበታል የሚለው ብሩክ ዶክተር አብይ በየዕለቱ የሥራ ሂደቱን ይከታተሉ እንደነበር አጫውቶናል። ጠቅላይ ሚኒስትሩ አስተያየታቸውን እየሰጡ በመመሪያቸው መሰረት ሁሉም ነገር እንደተሰናዳ ብሩክ ይገልጻል። የግብር አዳራሹ ሁድለት ወደ 300 የሚጠጉ እንግዶችን ከመስተናገዱ በፊት የነበረው ስራና ውጣውረድ ሲገልጽ በጣም አድካሚ ነበር ይላል። አዳራሹን ከመሰናዳታቸው በፊት ቤቱ በታሪክ ምን ይመስላል ብለው ራሳቸውን ጠይቀው የነበረ ሲሆን ይህም ቀለማትን የመብራትን አይነትና የድምጽ ሂደትን ለይቶ ለማወቅ እንደተቀማቸው ያስረዳል። የሞዛይክ መስተዋት ቅቦች፣ የኮርኒሱ መህዳሮችና እንጨቶች በአብዛኛው ቀይ ቀለም ጎልቶ የሚታይባቸው ስለሆኑ አብረው የሚሄዱ ቀለማት ተጠቅመዋል። ታሪካዊ ቦታ በመሆኑ ታሪኩ ሳይሸፈን በዘመናዊ ማጋጌጫዎች ማስዋቡ አስፈላጊ ሆኖ ታይቶናል በማለት ቀይ ጽጌረዳ በብዛት መጠቀማቸውንም ያስረዳል። የእራት ዝግጅቱ ዓላማ አዲስ አበባን አረንጓዴ ማድረግ እንደመሆኑ አዳራሹን በአረንጓዴ ቀለማት ከማስዋብ አልፈው አትክልቶችን በየቦታው አስቀምጠው ነፋሻማ አየር እንዲዘዋወር አድርገዋል። አዳራሹ ውስጥ በአረንጓዴ አጸድ በተከበበ ስፍራ የመቀመጥ ስሜትን ለመፍጠር ወጥ ነው ነበር። የማስዋብ ስራውን ሲያጠናቅቁ በአዳራሹ ውስጥ ወደሚኖረው የድምጽ ማስተላለፊያ ስርዓት ወይም አኩስቲክ ስርዓት ተሸጋግሯል። እዚህ ላይ ትንሽ ችግር እንደገጠማቸው ያጫወተን ብሩክ ፊልተሪንግና ባላንሱን የሚያመጣልንን መሳሪያ በማናቀው መንገድ ነው የተጠቀምነው። የነበሩት ባህላዊ ሙዚቃ መሳሪያዎች ስለነበሩ በኤሌክትሮኒክ ሲስተም ውስጥ እንዲያልፉ ማድረግ ነበረብን በማለት የግብዣው ለት አብርሃም ወልዴ ባህላዊ ኦርኬስትራ የሙዚቃ ቡድን ላቀረበው ትርኢት ያደረገውን አስተዋጽኦ ያስረዳል። ጠቅላይ ሚኒስትር አብይ ለአብርሃም ባህላዊ ሙዚቃ ቡድን የተሰራውን ካዩ በኋላ ቅር አላቸው። ጠቅላይ ሚኒስትሩ መድረኩን አልወደዱትም ነበር። በትክክል ሳንግባባ ቀርተን ነው መሰለኝ። ስለዚህ አፍርሰን እንደ አዲስ መገንባት ነበረብን ይላል አቶ ብሩክ። መድረኩን በድጋሚ መስራት ለምን አስፈለገ ስንለው ዋናው ትኩረት ሙዚቃው ላይ ሳይሆን እንግዶቹ ላይ ስለነበር በቅድሚያ በተዘጋጀውና ፕሮጀክቱን በሚያሳየው ተንቀሳቃሽ ምስል ላይ ለማተኮር ተፈልጎ እንደነበር ያስረዳል። ፎቶ ለሚነሱ እንግዶች ታስቦ ያደረሹ ዋና መግቢያ ላይ ብሩህ መብራቶች ተተክለው ነበር። በየጠረጴዛው ላይ ከተቀመጡት ትንንሽ ሻማዎች በተጨማሪ ከአዳራሹ መግቢያ አንስቶ እንግዶች የሚራመዱበት መንገድ በሻማ እንዲያሸበርቅ ተደርጎ ነበር። ከሻማው ጎዳና በኋላ የአዳራሹ ነባር ሻንደሌር በሚያጎሉ ቀለል ያሉ መብራቶች እንደተጠቀሙም አቶ ብሩክ አጫውቶናል። የአዳራሹ ድምጽና መብራት የእንግዶቹ ትኩረት ፕሮጀክቱ ወደሚተላለፍበት ሸራ እንዲሆን ታስቦ ነው የተሰራው ይላል። የመሰናዶ ዝግጅት ድርጅት ባለቤት የሆነችው ዮአዳን ያዘጋጀቻቸው ወንበሮች አዳራሹን ልዩ አድርገውት ነበር። ወንበሮቹ ወደ ውስጥ የሚያሳዩ በመሆናቸው መብራት ሲያርፍባቸው በማንጸባረቅ የአዳራሹን ውበት አጉልተውታል። ብሩክ ቅድመ ዝግጅቱን ሲጨርስ ጠቅላይ ሚኒስትሩ ጎበዝ ተስፋ አለ ሲሉት የተለየ ስሜት እንደተሰማው አካፍሎናል። እሁድ ከሰዓት በቀደመው ነገስታት ዘመን ይደረግ እንደነበረው እንግዶች ወደ ግብር አዳራሽ ሲገቡ ነጋሪት እየተጎሰመና እምቢልታ እየተነፋ ጋባዡ ዶክተር አብይ በደጅ ሆነው እንግዶችን ሲቀበሉ ሲመለከት ልፋቱን በማስታወስና ነገሮች ሁሉ እንደታሰቡ በመሄዳቸው
በስራው ኮርቷል። የዝግጅቱ መጠናቀቂያ ላይ ኢትዮጵያ ሀገሬ የሚለው ዘፈን ሲደመጥ እነ መሐሙድ አህመድ፣ አለማየሁ እሸቴና ሌሎች ድምጻውያን ከመቀመጫቸው ተነስተው አብረው ሲዘፍኑ ሳይ በጣም የተለየ ስሜት ፈጥሮብኝ ነበር ይላል አቶ ብሩክ። ከሁሉም በላይ ብሩክን ያስገረመው ጠቅላይ ሚኒስትሩ እንደማንኛውም ሰው እንግዶችን ከበር ተቀብለው ሰላምታ እየሰጡ ማስገባታቸውና ዝግጅቱ ካለቀ በኋላም ልብሳቸውን ቀይረው ወደ አዳራሹ በመሄድ እቃዎቹን ሲያነሳሱና ሲያጸዱ የነበሩ ግለሰቦችን ማየታቸው ነው ይላል። ዘገባውን ያገኘነው ከቢቢሲ ድህረ ገጽ ላይ ነው። ስላዳመጣችሁ እናመሰግናለን። በሚቀጥለው ዜና እስክንገናኝ ሰላም ሁኑ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።